በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም በሀገር ውጭም የምትኖሩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታዮች ሆናችሁ በሙሉ እንኳን ለጌታችን ለመዳንታችን ለኢየሱስ ክርስቶስ በዓለ ልደት 2015 ዓመተ ምህረት በሰላምና በጤና አደረሳችሁ። በአብ በወልድና በመንፈስ ቅዱስ ስም አምላክ አሜን። እንኳን በደህና ለጌታችን ኢየሱስ ክርስቶስ አደረሳችሁ ብዬ መጀመሪያ ሰላምታ እሰጣችኋለሁ። እንኳን ለ2015 የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንኳን በሰላም አደረሰን። በሰማይና በምድር ለሚገኙ ነገዶች የልልታና የምስጋና ምንጭ ሆነው ነቢያት የተመኙት መላእክት ያወደሱት ረኞችም ያወሩለት ሰባ ሰገል የሰገዱለት ኃጢያተኞችም የዳኑበት ግዞተኞች ደግሞ የተፈተኑበት ሐዋርያት ያከበሩት ክርስቲያኖች የወረሱት ለሰዎችና ለመላእክት ታላቅ ደስታ የሆነው የመድኃኒታችን የኢየሱስ ክርስቶስ ውልደት የዓለምን ሕዝብ ከግዞትና ከባርነት ነጻ ለማውጣት ነው። ጌታችን በተወለደ በት በዚያሽ ለሊት መንጋቸውን ለሚጠብቁ ረኞች የእግዚአብሔር መላእክት በሰማይ ለእግዚአብሔር ክብር ይሁን በምድር ደግሞ እግዚአብሔር ለሚወዳቸው ሰዎች ሁሉ ሰላም ይሁን ብለው እንደዘመሩት ሁሉ ክርስቶስ የሚመጣው በሰዎች ሁሉ ሰላምን ለማምጣት ነው። ስለዚህም ይህንን በማሰብ ልባችንን ለሰላም ክፍት ማድረግ ይኖርብናል። ነቢዩ ኢሳይያስ በትንቢቱ እንደገለጸው የሰው ልጆችን ለማዳን በከብቶች ግርግም የሚወለደው እርሱ የእውነተኛ ሰላም አለቃ ነው። ጌታችን ወደዚህ ምድር የመጣው በዚህ አይነት ሰላም ማጣት ውስጥ በኃጢአት ምክንያት የጠፋውን የሰው ልጅ ወደ ቀደመ ክብሩ ለመመለስ ነው። በዓለ ልደቱንም ስናከብር ከሰው ሁሉ ጋር በሰላም ለመኖር የተጠራን በስሙ የምንጠራ ክርስቲያኖች መሆናችንን በማሰብ መሆን ይገባል። በኢየሱስ የተወለደበት አገር ሰላም አልነበረ። ምክንያቱም ብዙ ሰዎች ሮማውያን ስለማይፈልጉ እንደ ገሪላ ደግሞ ጦርነት እያደረጉ ነበረ። ትንሽ ጦርነት ነው ግን ጦርነት ነበረ። ኢየሱስ ተወለደ። ሲወለድ ጦርነቶች ሁሉ ቆሙ። አልቆሙ ግን ጌታችን ኢየሱስ ክርስቶስ አዲስ ነገር ለመጀመር ነው። ይህ አዲስ ነገር የእርሱ መንግስት ለመጀመር ነው። የእርሱ መንግስት እንዲጀመር፣ እንዲስፋፋ፣ እንዲቋቋም መጀመሪያ ሰላም በሰዎች ልብ መሆን አለበት። ስለዚህ በእኛ ከጀመርን ሰላም ለማድረግ ፍቅር ለማድረግ እንደዚህ ከሆነ በዓለም ላይ ደግሞ ሰላም ይኖራል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ሲል ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ይህንን ተናግሯል። ስለዚህ ክርስቶስ የሰላም አለቃ ሆኖ ነው ወደ ምድር የመጣው። ሰው ከእግዚአብሔር ጋር ሰላም እንዲኖረው፣ ሰው ከባልንጀራው ጋር ሰላም እንዲኖረው፣ በዚህ ጊዜ ደግሞ የሰላም አየር እየተነፈስን በሕዝባችን መካከልም ሰላም እየመጣበት ያለ ጊዜ ስለሆነ የጌታ ኢየሱስ ክርስቶስ ልደት በዚህ ዓመት ስናከብር ይህንን የክርስቶስን የሰላም አለቃነት እያሰብን እናክብረው። ገናን ስናከብር እያንዳንዱ ክርስቲያን በሐሳብ ወደ ኋላ ተመልሶም በቤተልሔም በከብቶች ግርግም ክርስቶስ የተወለደበትን ምሽት ያስታውሳል። በየቤተ እምነቱም በቅዳሴና በጸሎት የጌታን መወለድ ቀንን በደማቅ ሁኔታ ያከብሩታል። ምክንያቱም አምላክ ሰው የሆነበት የተባረከች ዕለት ናትና ሕዝበ ክርስቲያኑም በዓሉን ሲያከብር ያለው ለሌለው በማካፈል ሊሆን ይገባል። የጌታችን የመድኃኒታችን ኢየሱስ ክርስቶስን በዓል ስናከብር ብዙ የሌላቸው ሰዎች አሉ። በዓል ማክበር ያቃታቸው በቤታቸው ለልጆቻቸው የሚያቀርቡት ምንም ነገር የሌለ እነዚያ ጋራ አብረን ያለንን በጋራ በመካፈል ሲሆን ነው በዓሉን ትክክለኛ ብል የሚያደርገው። ሌላው ደግሞ ብዙዎቹ ደግሞ በማረሚያ ቤት ውስጥ የሚኖሩ አሉ። በሆስፒታል ታመው በመከራ ውስጥ ያሉ አሉ። እነሱን በመጠየቅ አይዟችሁ በማለት ተስፋ በመሆን
نجل يلاك أنو بمالت يتعمموتن مرهز بقونت يلاك الله شو بمالت يورد الله يستعد شو بمالت بعلون ما أكبر قدي لنا يهنم بعلون دمو له اللاتشن يبركة فعلي عدر قلن يه بتسب بعلو يهو جنة بعل دايمو سلسة واتش سلالي الوچ لما سبي لكونام سلتي چاگروت نا لدد بعل دايمو يهو بشتنیاچ دخوت لمت یک اسو کنچون گرلو ابیت به چاله به دست ایدلم میناتوم به بیت به دست ناتورو مگه مبلاتی میچلو خلو میدلو سلیسی ایه نگری الله چو دمو سلیلی لاسه و چندی آسه بونو کرستوسی ولدیم جم مریانی مصراتی سموت به میدالا یادرو رنجوش ناچو مانم سو بوتاي ماي ستاچو گن اگزیابیر بسماي بوتاي ستاچو نا ملعاكم نهو تالاق دستا يمسراچ نگراچو هالو زاري بداويت كتما مدهاني ترسوم كرستوس گيتا تولدو اللا چو هالبلو يمسراچو نگراچو دهوش ناچو رنجوش ناچو انيام زاري هنن يمسراچ لدهوش لرنجوش بمنگر دگمو يالنن بمكورس بمستت فكراچنن اندنگلس كلب أساس بالله لدهاي ميسات لكزياب هير يابد درال موسيقى